ሰላም እንደምናችሁ ዮሴፍ ነኝ ከቪዥን ቱቶር ዛሬ ያዘጋጀውላችሁ የግሬድ 12 ማቴማቲክስ ላይ introduction to limits and continuity which is our second chapter. So it says introduction to limits and continuity. Okay, here in this chapter we are going to see here in this chapter we are going to see about limits of sequence, and we are going to see also limits of function, and we are going to see also about continuity, and in this topic we are going to see about what continuity means and continuity of function. Then also we are going to see about the application in, of limit. So these are the three more basic portions that we are going to discuss under this chapter. So let us start from limits. So limits ምንድነው ሚለውን ነገር ስንናገር የሆነ ገደብ ሚለውን ነገር ይነግረናል በአማርኛ ትርጉሙ። ሶ አሁን በማቴማቲክስ ላይ ሊሚትስ የምንለው ነገር ሪፈር የሚያደርግልን how function behaves as an independent variable approaches a certain value. ይህ ማለት አንድ ፋንክሽን ምን አይነት ፕሮፐርቲ ይኖረዋል፣ ያ የፋንክሽኑ ኢንዲፔንደንት ቫሪያብል የሆነ ሰርቴን ቫልዩ ጋር በሚሆንበት ሰዓት ወይም ወደ ሰርቴን ቫልዩ በሚጠጋበት ሰዓት ላይ ምን አይነት ፕሮፐርቲ ይኖረዋል የሚለውን ነገር ነው ሊሚትስ የሚለው ነገር ክሊርሊ የሚነግረን ማለት ነው። ለምሳሌ ፋንክሽን f of x እንውሰድ። f of x equals to x square minus 1 over x minus 1. Okay, here in this function we know that the independent variable is x. So when x becomes 1, so the function, that means it's f of 1 becomes 1 square minus 1 divided by 1 minus 1. So this gives us 0 over 0. In mathematics 0 over 0 is indeterminate form. So we couldn't have certain value for 0 over 0, so it is indeterminate form. ማለት 0 over 0 የሚባል ነገር ዴፊኒሽን የለውም በማቴማቲክስ ላይ። ስለዚህ ፋንክሽኑ x ወደ አንድ አፕሮች x አንድ በሚሆንበት ሰዓት ላይ f of 1 0 over 0 ይመጣል። ስለዚህ ይሄ ፋንክሽን x አንድ በሚሆንበት ሰዓት ላይ ኢንዲተርሚኔት ፎርም አለው የሚለውን ነገር ይነግረናል ማለት ነው። ነገር ግን ነምበር ላይ here is 0, here is 1. so ነምበር ላይ አንድን አፕሮች ብናደርግ from left approach ብናደርግ or ዋንን from right approach ብናደርግ የምናገኘው ቫልዩ አለ። ያ ማለት values near to 1 from this side or from this side የሆነ ቫልዩ ይሰጡናል ማለት ነው። so ያንን ቫልዩ it becomes 2 so 2 ይሆናል። አሁን እሱ 2 እንዴት ሆነ የሚለውን ነገር you can check it using calculator but
what I prefer is በኋላ አሳያችኋለሁ የሚለው ነገር ለማውራት ያር ስለፈለኩኝ ነው ማለት ነው። ስለዚህ አንድ ፋንክሽን አሁን ኢንዲፔንደንት ቫሪያብል የምትባለው ኤክስ ናት። ዲፔንደንት ቫሪያብሉ ይሄኛው ነው ወይም ዋይ እንለዋለን አንዳንዴ which is dependent variable which depends on the independent variable x ይሄንን ለመውሰድ ያህል ነው ማለት ነው። ወይም ደግሞ ሌላ ኤግዛምፕል ልጨምር። ሌላ ኤግዛምፕል የሆነ polygon let us we take pentagon inscribed ይሁን circle ውስጥ so this pentagon has side of 5 what if we increase the side of this pentagon like n equals to 6 ብንል የበለጠ ያሉትን ቦታዎች ከቨር ያደረገ ይመጣል ፖሊጎኑ so what happens if n approach to infinity ያ ማለት ኢንፊኒቲ ሳይድ ያለው ፖሊጎን ሰርክል ውስጥ ኢንስክራይብድ ቢደረግ it will be circle ይሆናል። ስለዚህ as infinity approach በምናደርግበት ሰዓት ወይም ደግሞ በጣም ብዙ ሳይድ ያለው ፖሊጎን ሰርክል ውስጥ ኢንስክራይብድ በሚደረግበት ሰዓት ወደ ሰርክልነት አፕሮች ያደርጋል የሚለውን ነገር as an example መውሰድ እንችላለን ማለት ነው። we say about limits of sequence of numbers. Okay, so sequence ምንድነው የሚለውን ነገር chapter 1 ላይ አለ። የበለጠ እሱን አንብባችሁ አንደርስታንድ ማድረግ ትችላላችሁ። ነገር ግን it's a function whose domain is natural number. function ነው sequence ምንለው ዶሜኑ ናቹራል ነምበር ነው ማለት ነው። ሶ ይሄ ፋንክሽን ላይክ እንደዚህ አድርገን ላይክ ሪፕሬዘንት ላደርግ እንችላለን። ሲኩዌንስ ኤኤን ውስጡ ፓተርንስ ኦር ነምበርስ ናቸው ያሉት ማለት ነው። ወይም ደግሞ በጄኔራል ፎርሙላ ኤኤን ብለን ኢኳልስ ቱ ብለን የሆነ ፎርሙላ ይኖረናል ማለት ነው። ያን ፎርሙላ ሪከርሲቭሊ ልናገኘው እንችላለን። ኢዘር አርትሜቲክ ሊሆን ይችላል ወይም ጂኦሜትሪክ አይነት ሲኩዌንስ ሊሆን ይችላል ማለት ነው። ስለዚህ ይሄ ሲኩዌንስ ባይ ኔቸር ባውንድድ ሊሆን ይችላል። ባውንድድ ምንለው ሲኩዌንስ አለ ወይም ደግሞ አንባውንድድ ሊሆን ይችላል። አንባውንድድ ሶ ባውንድድ ማለት ባውንድድ ነው ስንል አፐር ባውንድ እና ሎወር ባውንድ አለው ማለት ነው። አንባውንድድ ነው ግን ምንለው ኢደር አፐር ባውንድ ወይም ሎወር ባውንድ ብቻ ካለው ነው ማለት ነው። ወይም ደግሞ ሁለቱም ከሌሉት አንዳንድ ሲኩዌንስ አንባውንድድ እንላቸዋለን። በኋላ እንደዚህ አይነት አንባውንድድ አይነት ሲኩዌንሶች ዳይቨርጀንት አይነት ፕሮፐርቲ ያላቸው ማለት ነው። ሶ አፐር ባውንድ የምንለው ምን አይነት ነው እንበል። let us we see sequence an. This sequence is like given as 1 over n. The sequence is 1 over n. So in sequence consider an arc. n is an element of natural number not. Hence የሲኩዌንሱን ኤሌመንቶች ስንዘረዝራቸው ኤሌመንቶቹን ስንዘረዝር n 1 ስትሆን 1 ይሆናል። n 2 ስትሆን 1 over 2 ይሆናል። n 3 ስትሆን 1 over 3 ይሆናል። n 4 ስትሆን 1 over 4 እያለ ይቀጥላል። እነዚህ ኤሌመንቶች ናቸው፣ የሲኩዌንሱ ኤሌመንቶች ናቸው። ከነዚህ ከሲኩዌንሱ እያንዳንዱ ኤሌመንቶች ውስጥ let us we consider m የተባለች ቁጥር እንውሰድ። m የተባለችው ቁጥር ከሲኩዌንሱ ውስጥ ካሉት እያንዳንዱ ቁጥሮች እያንዳንዱ ኤሌመንቶች ai አልኳት ላይክ 1 2 1 1 over 2 1 over 3 1 over 4 ብለን የምንጠራቸው ኤሌመንቶች ናቸው። ከነሱ ምትበልጥ ከሆነ then m በኋላ ያሉት እንዳለ አፐር ባውንዶች ናቸው ማለት ነው። m እና ከm በኋላ የምንጠቅሳቸው ቁጥሮች አፐር ባውንድ ይሆናሉ ማለት ነው። ስለዚህ አፐር ባውንድ አለው ነው። what about ደግሞ small m የምትባል ደግሞ እንውሰድና small m which is less than ai ከሆነ again less than or equals to ai ከሆነ then
ከኤም በታች ያሉት ኤምን አካተው ሎወር ባውንድ እንላቸዋለን ማለት ነው። ሎወር ባውንድ እንላቸዋለን። ስለዚህ የዚህ ሲኩዌንስ አፐር ባውንድ ማለት ትልቁ ማለት ነው። ለምሳሌ የ1 ኦቨር ኤን ዘ ሲኩዌንስ 1 ኦቨር ኤን ኤሌመንቶቹን ዘርዝረናል። ከነሱ ውስጥ ትልቁ ማን ነው? 1 ነው። ዋራቦ ትንሹ ማን ነው የሚለውን ደግሞ ስትመጣ ኤን በጣም እየጨመረ በሚመጣበት ሰዓት as n approach to infinity 1 over n የምንለው ሲኩዌንስ ለምሳሌ 1 over 1000 1 over 10000 1 over 1 ሚሊዮን 1 over 100000 ምናምን እያለ ሲመጣ ኤን በጣም እየጨመረች በመጣች ቁጥር ሲኩዌንሱ ወደ 0 ነው አፕሮች የሚያደርገው። ስለዚህ ሎወር ባውንድ ማን ነው? 0 ነው ማለት ነው። ስለዚህ ሎወር ባውንድ ብለን አፐር ባውንድ ብለን የምንጠራቸው እነማን ናቸው? አፐር ባውንድ ብለን የምንጠራቸው አንድ እና ከአንድ በላይ የሆኑ ቁጥሮች ለምሳሌ 1 ሩቱ ማለት 1.4 አካባቢ ነው። 3 ሊሆን ይችላል እያለ የምንጠቅሳቸው these are some of the upper bounds። እነዚህ some of upper bound ብለን እንጠራቸዋለን። whereas ከዜሮ እና ከዜሮ በታች ያሉ ቁጥሮች -1 -2 you can these are some of lower bounds። ስለዚህ ይሄ ሲኩዌንስ ምን ሲኩዌንስ ነው ማለት ነው? አፐር ባውንድም አለው ሎወር ባውንድም አለው። ስለዚህ this kind of sequence is bounded sequence ነው ማለት ነው። bounded sequence ነው። ኦኬ ስለ አፐር ባውንድ እና ሎወር ባውንድ ላይ በዚህ ካየን በኋላ አፐር ባውንድ ላይ we have least upper bound LUB ይኖረናል ማለት ነው። ስለዚህ ሊስት አፐር ባውንድ ያልንበት ምክንያት ስለምንድን ነው? ከአፐር ባውንዶች ውስጥ ትንሹ የሚሆነው እሱ ስለሆነ ማለት ነው። ምክንያቱም ሌሎቹ ትልቅ ናቸው። አፐር ባውንድስ ናቸው ብለን የምናስባቸው ቁጥሮች ትልቅ ነው የሚኖሩ። ስለዚህ ከነዛ ውስጥ ትንሹን ነው ማውጣት የምንችለው ምክንያቱም የመጨረሻ ትልቁን ስለማናውቅ። ስለዚህ በዚህ ኤግዛምፕል መሰረት ሊስት አፐር ባውንዱ ማን ነው? this is the least upper bound። ይሄ ነው ሊስት አፐር ባውንዱ ማለት ነው። ይሄ ሊስት አፐር ባውንድ እንለዋለን። በተቃራኒው ደግሞ ምን አለን? greatest lower bound አለን ማለት ነው። greatest lower bound which is GLB። ለሎወር ባውንድ ደግሞ we have the greatest ነው የሚኖረን። ሊስት ሎወር ባውንድ የለንም ምክንያቱም ሎወር ባውንድ ላይ ትንሹን ነው ትናንሾቹን ነው የምንጠቅሳቸው። ስለዚህ ከሱ የሚያንሱ ቁጥሮች ናቸው ሌሎቹ የሚኖሩት ማለት ነው። ስለዚህ ግሬተስት ነው የሚኖረው እንጂ ከዛ በታች ያሉት እንዳለ ከሱ የሚያንሱ ናቸው የሚኖሩት። ስለዚህ በዚህ ኤግዛምፕል መሰረት ግሬተስት ሎወር ባውንድ ማን ነው? 0 ነው። ሌሎቹ ከዜሮ የሚያንሱ ቁጥሮች ስለሆኑ ማለት ነው። ኦኬ let's become to the next topic, monotonicity. Monotonicity means increasing or decreasing. So if a function is said to have a monotonic property, either it has to increase or it has to decrease. ስለዚህ ወይ ኢንክሪዝ ወይ ዲክሪዝ ያደርግ አንድ ፋንክሽን ሞኖቶኒክ ፕሮፐርቲ ያለው እንላለን ማለት ነው። አሁንም ሲኩዌንስ ላይ ሞኖቶኒሲቲ የምንለው ወይ ኢንክሪዚንግ ነው ዲክሪዚንግ ነው ማለት ነው። ስለዚህ የሞኖቶኒሲቲ በአራት አይነት ኮንዲሽኖች ለማየት እንሞክር። ኢንክሪዚንግ፣ the second one strictly increasing, decreasing, and strictly decreasing.
Okay. So let's we consider sequence an. Let's we consider sequence an. Okay. The sequence an have the next term which is an plus 1. ከኤን በኋላ የሚኖረው ኤን ፕላስ 1 ነው። ምክንያቱም ለምሳሌ አሁን ሲኩዌንስ ኤን 1 2 3 ብንል this the first term, this the second, this the third አይደል? ስለዚህ ይሄኛውን ኤን ካልነው ይሄ ቀጣይ ያለው ነው ኤን ፕላስ 1 ነው። ይሄ ደግሞ ኤን ፕላስ 2 ነው ማለት ነው። እንደዛ ያለ ሄዳል ነው። ስለዚህ አሁን በኤን እና በኤን ፕላስ 1 ተርም ኢንተርፕሪቴሽን አማካኝነት መሰረት አድርገን አንድ ፋንክሽን ኢንክሪዚንግ ነው strictly increasing ነው decreasing ነው strictly decreasing ነው የሚለውን ነገር እናብራራለን ማለት ነው። so increasing ነው ማለት an plus 1 is greater than or equals to an has ይሄ ምንድነው increasing ብለን እንጠራዋለን። strictly increasing ነው ምንለው ደግሞ መቼ ነው an plus 1 is greater than an ከሆነ ነው። ያ ማለት ምንም እኩል የሚሆን ተርም ከሌለው ኢኳልስ ቱ ኦር ኢኳልስ ቱ የተባለችው ከሌለው ስትሪክትሊ ኢንክሪዚንግ ነው ምንለው። ዲክሪዚንግ ነው ምንለው ደግሞ ዲክሪዚንግ ነው ምንለው አጌን an is greater or equals to an plus 1 ከሆነ ነው። ስትሪክትሊ ዲክሪዚንግ ነው ምንለው ደግሞ an greater than an plus 1 ከሆነ ነው ማለት ነው። therefore ምንድነው ኖት ማድረግ ያለብን ስትሪክትሊ ዲክሪዚንግ የሆኑ ሲኩዌንሶች በሙሉ they are decreasing sequence ናቸው። whereas strictly increasing የሆኑ ሲኩዌንሶች በሙሉ they are increasing sequence ናቸው። ግን the reverse is not true. strictly increasing የሆኑ በሙሉ strictly increasing ናቸው ማለት አንችልም። whereas decreasing የሆኑ በሙሉ strictly decreasing ናቸው ማለት አንችልም። ለምሳሌ ለምሳሌ okay example sequence n 1 1 2 3 5 8 9 this kind of finite sequence. Let us consider this kind of finite sequence. So from this kind of sequence we can note that as we ወደ ፊት ለፊት በሄድን ቁጥር ኤሌመንቶቹ እየጨመሩ ነው የሚመጡት 1 1 2 3 5 8 9 እያለ ነው የሚሄደው። ያ ማለት it is increasing ነው but not strictly increasing ግን አይደለም። strictly increasing ያልሆነበት ምክንያት here is the reason because እዚህ ጋር 1 1 ሆኗል ማለት ነው። ያ ማለት an plus 1 greater than or equals to an ሲሆን ነው increasing የምንለው። ያ ማለት እዚህ ፓርት ላይ equals to part ስላለው here and here they are equal, therefore it's increasing but it's not strictly increasing. Okay, let me do another example. Sequence an which is given as 8 plus 1 over n. So this is an, this is an, then an plus 1 becomes 8 plus 1 over n plus 1. Okay, let us we made a comparison between the two. Here is 8, here is 8. So there is no difference between the two. But እዚህ ጋር እና እዚህ ጋር ልዩነት አለ።
here is n, but here is n plus 1. So we know that n plus 1 is always greater than n. This is true, it's fact. But 1 over n plus 1 is less than 1 over n. ምክንያቱም n plus 1 ከn ከበለጠ n plus 1 ዲኖሚኔተር በሚሆንበት ሰዓት 1 over n plus 1 በሚሆንበት ሰዓት በጣም ያንሳል ከ1 over n አንፃር ማለት ነው። Let us we add 8 on both sides. So when we add 8 on both sides, this is an plus 1, whereas this one is n, so which is less than. Hence it is strictly decreasing. It is strictly decreasing. Let me add another example. The sequence an is given as 3 minus 1 over n. Here again, an plus 1 is 3 minus 1 over n plus 1. ይሄ ማለት በn ቦታ n plus 1 እናስገብተን መጻፍ ማለት ነው። Again, we know that n plus 1 is always greater than n. And we know that also 1 over n plus 1 is less than 1 over n. What if I multiply both sides by negative 1? So it becomes minus 1 over n plus 1. Then this becomes minus 1 over n. So it becomes greater than. ሳይኑ ይቀየራል። አሁን በኔጌቲቭ ሲባዙ ሳይናቸው ይቀየራል ማለት ነው። So let me add 3 on both sides. Here I add 3, here I add 3. ልዩነት የለውም። ሁለቱም ሳይድ 3 ደመርኩኝ። So ይሄ ማለት 3 minus 1 over n plus 1 ማለት ነው። whereas ይሄ ደግሞ ማለት 3 minus 1 over n ማለት ነው። So again it's greater. That means ይሄ ማን ነው? an plus 1 ነው. whereas ይሄ ደግሞ an ነው. So we have greater than sign. ስለዚህ ይሄ የሚነግረን ምንድነው? It is hence it is strictly increasing. ይሄንን ነው ይነግራል ማለት ነው። Okay, example 3. Let me see the sequence. Show that the sequence minus 1 the power of n over n is not monotonic. ሞኖቶኒክ ምንድነው ብያለሁ? either increasing ነው አንድ ሲኩዌንስ either increasing or decreasing ከሆነ ያ ሲኩዌንስ ሞኖቶኒክ ሲኩዌንስ ነው እንለዋለን ማለት ነው። either increasing or decreasing ማለት ነው። ስለዚህ ይሄንን ሲኩዌንስ እንመልከት። n አንድ ትሁን n አንድ ስትሆን it becomes minus 1. n ሁለት በምትሆንበት ሰዓት it becomes 1 over 2. n 3 በምትሆንበት ሰዓት it becomes minus 1 over 3. n 4 በምትሆንበት ሰዓት it becomes 1 over 4 እያለ ይቀጥላል። ስለዚህ ከዚህ ከፓተርኑ አንፃር እንኳን ስንመለከት ከማይነስ 1 ወደ 1 over 2 ሲመጣ ኢንክሪዝ ያደረገ ከ1 over 2 ወደ minus 1 over 3 ደግሞ ስንሄድ ዲክሪዝ ያደረገ ስለዚህ ዲክሪዚንግ ኢንክሪዚንግ እያደረገ ነው የሚሄደው ማለት ነው። እንደዚህ አይነት ሲኩዌንስ is not monotonic ምክንያቱም ከሁለት አንዱ ነው መሆን የሚችለው ሞኖቶኒክ ነው ስንል is not monotonic ምክንያቱም ከሁለት አንዱ ነው
ምክንያቱም ይሄ ኢንክሪዚንግም ዲክሪዚንግም እያደረገ የሚሄድ አይነት ሲኩዌንስ ስለሆነ ሞኖቶኒክ ሲኩዌንስ አይደለም። ሞኖቶኒክ የምንለው ወይ ኢንክሪዚንግ ነው አሊያም ደግሞ ዲክሪዚንግ አይነት ሲሆን ብቻ ነው ማለት ነው። በዛ አይነት ወይ ቀደም ያየናቸው ሁለቱ ኤግዛምፕሎች ለምሳሌ አንደኛው ስትሪክትሊ ዲክሪዚንግ ያኛው ስትሪክትሊ ኢንክሪዚንግ። ስትሪክትሊ ኢንክሪዚንግ ነው ማለት ኢንክሪዚንግ ነው ማለት እንችላለን። ስትሪክትሊ ዲክሪዚንግ ነው ማለት ዲክሪዚንግ ማለት እንችላለን ማለት ነው። እነሱ ሲሆኑ ሞኖቶኒክ አይነት ሲኩዌንስ ናቸው። ይሄ እንደዚህ አይነት ሲኩዌንሶች ግን ሞኖቶኒክ ሲኩዌንሶች አይደሉም ማለት ነው። for our next class we are going to see about limits of sequence። አሁን ያየነው ሲኩዌንስ ባውንድድ ሲሆን አንባውንድድ ግሬተስት ሎወር ባውንድ ሊስት አፐር ባውንድ አይተናል። ፕላስ ደግሞ ሞኖቶኒሲቲ ፕሮፐርቲ አይተናል። ቀጣይ ሊሚትስ ኦፍ ሲኩዌንስ እንመለከታለን። ኮንቨርጀንስ ፕሮፐርቲ ኦፍ ሲኩዌንስ ኮንቨርጀንስ ፕሮፐርቲያቸውን እንመለከታለን። ኮንቨርጀንስ ፕሮፐርቲም ስናወራ በዛ ተጨማሪም ያው ዳይቨርጀንስ ፕሮፐርቲንም እንመለከታለን ማለት ነው። ስለዚህ እነዚህን በቀጣዩ ክላሶቻችን የምንመለከታቸው ይሆናል። ለዛሬ ያዘጋጀውላችሁ ይሄ ነበረ። በቀጣይ ቪዲዮአችን እስከምንገናኝ ድረስ አሁን የተማርነውን የበለጠ እናንተም በራሳችሁ መንገድ ኤክሰርሳይሶች እየሰራችሁ ያጎለበታችሁ የራሳችሁ ሞር ኤክሰርሳይዝ እየሰራችሁ ጥሩ ነገር ታገኙበታላችሁ ብዬ አስባለሁ። የተለያዩ ሪፈረንስ መጽሐፎች አሉ፣ እነሱንም ተጠቀሙ። በተጨማሪም ያው ለጓደኞቻችሁ እዚህ ቻናል ላይ የምናስተላልፋቸው የተለያዩ ትምህርታዊ ነገሮችን እንዲያገኙ ጠቁሟቸው። ፕላስ ሰብስክራይብም እያደረጋችሁ ሼርም እያደረጋችሁ ብዙ ሰው ጋር ተደራሽነት ኖሮት በዚህ ጊዜ ስፔሻሊ ኳራንቲን በሆነበት ጊዜ ቤታችን ውስጥ እንድንማማር ግድ ስለሆነብን እንደዚህ አይነት ነገሮችን የበለጠ ማጎልበት ስላለብን እናንተም ሰብስክራይብ አድርጉ ያላደረጋችሁ። ፕላስ ደግሞ ለጓደኞቻችሁም ሰብስክራይብ እንዲያደርጉ አድርጉ፣ ሼር አድርጉላቸው፣ ቪዲዮዎችን ይመልከቱ። ጥያቄም ካላችሁ ዲስክሪፕሽን ላይ በማስቀመጥላችሁ ኢሜል አድረስ እንዲሁም ደግሞ በስልክ ቁጥር ማስቀመጥላችኋለሁ። በእነሱ ደውላችሁ ኮንታክት አድርጉኝ። እዚህ ፓርት ላይ አልገባኝም የበለጠ ዲስክራይብ ብታደርግልኝ ብትሉኝ አም ዊሊንግ ደስ ይለኛል በጣም። ስለዚህ እሱ ፓርት ላይ በለጠ ዲስክራይብ ለማድረግ እሞክራለሁ። አሁን ግን ጀስት ያለው ነገር ኢንትሮዳክሽን የተመለከተ ነው። ከዚህ በኋላ ሞር ኢን ዲቴል እየገባንበት እንመጣለን። ትምህርቱ ላይ ሊሚትስን በደንብ አድርገን ነው የምንማረው። ስለዚህ ለነበረን ጊዜ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።